ተክለናል። ይሄን የካደን ግን የትግራይ ህዝብ አይደለም። እነዛ ካላማቸው ያፈነገጡት ጥቂት ጽንፈኞች ናቸው። ይሄ የሚያሳምመው የኢፊድሪ መከላከያ ሰራዊት ካለ ይሄ ኃይል የኢፊድሪ መከላከያ ሰራዊት አይደለም። ሬንጀር የለበሰ አጭበርባሪ ካህዲ ነው። ለሀገራችንን ህዝቦችን በኩል አይን ለማየት ህይወታችን ጭምር ምን ከፍለው ዘር እየቆጠርን አይደለም። ቃል ኪዳናችንም እሱ ስላልሆነ ማለት ነው። ሰሜን እዝ በደረሰው ጥቃት ላይ ሁላችን እዚህ ልቡ ያልደማ ያላለቀሰ ሰው የለም። ስለዚህ በሰከነ አእምሮ አርቆ ሐሳብነት ለእያንዳንዱን ሳይወግን የእያንዳንዱን ብሔር አዳምጦ የሚነገሩ ንግግሮች ሐሳብ ሳያዳላ ፌር በሆነ በየጊዜው ክትትል እየተደረገ ሻለቃ ቁመና ጠብቃ እስካሁን ቆይታለችና ስለዚህ መሪ ሚና ስላለ ነው ክብር ጀነራል። መሪ ጥሩ ከሆነ ከቀና ነገር ይስተካከላል። በርግጠኝነት እኛ እዚህ ሚሽን ስንመጣ እኔ ሁለተኛ ነው ሰላም አስከባሪ። ከዚህ በፊትም ስለ ኢትዮጵያ ነው እናስበው አሁን ማስተባበር ስለ ኢትዮጵያ ነው ያስተላልፉልን መልእክት ለሁላችንም ስንቆ ነው የአማራ ትግሬ ኦሮሞ ምናምን ሳይሆን ልብ ያለው ልብ እንዲህ ነው። በቃ ልብ ያለው ነው ልብ ማለት አለበት። በጁባ ቦርና ያምቢዮ ያሉት ሶስቱም ሻለቆች በአስቸጋሪ የአየር ጸባይና የመሬት ገጽ ላይ የተባበሩት መንግስታትን መርሆች ተከትለውና የደቡብ ሱዳንን ህዝብ ባህልና ወግ በማክበር የሀገራቸውን ሰንደቅ ዓላማ ከፍ አድርገው በማውለብለብ ኢትዮጵያ ሰላም ወዳድ ብቻ ሳትሆን ለሰላም በተግባር የቆየች መሆኗንም ዳግም በማረጋገጥ ላይ ይገኛሉ። ኢትዮጵያ ለቀጠናው ሰላም ስትል መክፈል ያለባት መስዋዕትነት የከፈለች ያለች ነው ደቡብ ሱዳን። ለጎረቤቶች ስንል ለቀጠናው ሰላም ስንል ሁለተኛ ሰራዊቱም ለቀጠናው ለዓለም ሰላም ለአካባቢው ሰላም ሲል የሚከፍለው መስዋዕትነት ነው በሚል ሰራዊቱ ባለው ጠንካራ ዲሲፕሊን በማንኛውም ጉዳይ የላቀ ውጤት የሚተገነባበት ስቴት ስላለው በዚያ ዲሲፕሊን መሰረት የሚገጥማቸው ማናቸውም ተግዳሮቶች በተገነባበት ስቴት እያለፋቸው በዓለም አቀፍ ሰላም ማስከበር ግዳጁ በስኬት እየፈጸመ ያለ ክፍል ነው። አገራችን በሰላም ማስከበር ተልእኮ ላይ ትልቅ ተሳትፎ ነው ያለው። ያንንም አጎልብቶ ለመሄድ ወይም የተሻለ ስራ ለመስራት ሁሉም ሰው ከትልቅ እስከ ትንሽ ጥሩ ሲሰራ ቆይተዋል። ክረምት ጊዜ በተለይ ካለው የአካባቢ የአየር ሁኔታ አንጻር መንገዶቹና ድልድዮቹ እየተበላሹ ስለነበሩ ማንኛውን አገር ሊወጡ የማይችሉ ግዳጆች ስንፈጽም ቆይተናል። ለቀናት ለወርም ጭምር እጅግ በጣም አስቸጋሪ በሆነው የአየር ጸባይ አስቸጋሪ በሆነው የመሬት ገጽታ ግዳጅ እንድንፈጽም ነው የተደረገን የመጣ ነው። ይህን ደግሞ ሻለቃችን በሚገባ በብቃት ተወጥተነዋል። በሄድንባቸው ግዳጆች ሁሉ ከሴክተር እና ከተለያዩ የዩናሚስ የተለያዩ የስራ ባልደረባዎች እኛ ጋር ግዳጅ ይሄዳሉ። ግዳጅ በፈጸምን ቁጥር ስለ ግዳጃችን አፈጻጸም ለእኛ ፊድባክ ይሰጡናል። እስካሁን ያለን ፊድባክ ግዳጃችን በጣም በሚገባና በብቃት ባለው ሁኔታ እየፈጸምን እንደመጣን ነው እየተነገረን የመጣውና እኛም የምናምነው በዚህ ነው። የሶስቱም ሻለቃ አመራሮችና አባላት በተለይም በህግ ማስከበር ዘመቻው የነበረውን ሁኔታ እንዲሁም በተደረገላቸው ገለጻና ማብራሪያ ግንዛቤ ማግኘታቸውን በመግለጽ ግዳጃቸውን በሚገባ በመፈጸም የሀገራቸውን ስምና ዝና አስጠብቀው ተልኳቸውን እንደሚፈጽሙ ማረጋግጠዋል። በሁሉም አካባቢ የሰራዊቱ የግዳጅ አፈጻጸም ውጤታማና አገርን የሚያኮራ እንደሆነ ከሰራዊቱ ጋር ባደረኩት ውይይት አረጋግጫለሁ። በአገር ቤት ያለው ሰራዊት የአገርን ሉዓላዊነት የደፈረውን የጁንታ ኃይል በከፍተኛ ጀግንነት ግዳጁን ፈጽሞ ድል እንዳመጣው ሁሉ እኛም በተሰማረንበት የግዳጅ ቀጠና ያሉትን ጊዜያዊ ችግሮች ተቋቋመ መስራት አለብን በሚል ውጤታማ ስራ እንደሰሩ ነው በመድረኩ ያረጋገጥኩት። አመራሮቹም የኢትዮጵያ ሰራዊት በጣም ዲሲፕሊንድ፣ ህዝባዊ ፍቅር ያለው እና ግዳጁን በከፍተኛ ተነሳሽነት የሚፈጽምና ጠንካራ ሰራዊት መሆኑን አመራሮቹ ገልጸውልኛል። በዚህ መሰረት ሰራዊቱ የበለጠ ተጠናክሮ መቀጠል ባለባቸው ጉዳዮች ላይ አገር ቤት ያለውንም አሁን ወቅታዊ ሁኔታ
ለሰራይቱ አውራር ተመላቸው የበለጠ ለግዳጁ የሚያነሳሳና ሞራልና ስነ ልቦናዊ ዝግጅነቱም አጠናክሮ ግዳጁን በተሟላ መወጣት የሚያስችል መድረክ እንደሆነ በመድረኮቹ በተሰጡ አስተያየቶች ማረጋገጥ ይችላል። በሰላም ማስከበር ላይ የተሰማራው ሰራይታችን ዛሬም እንደ ትላንቱ የኢትዮጵያን አርማ ይዘው ታሪክ እንደሰሩት አባቶቹ አደራውን ተወጥቶ አኩሪ ገድሉን ለትውልድ ማስተላለፍ እንደሚጠበቅበት እንዲሁም በተለያዩ የሰላም ማስከበር ግዳጆች ላይ ለሚገኙ አባላት በተላለፈው መልእክት ነው ዝግጅታችንን የምናበቃው። አገር ውስጥ ያለው ሰራይታችን በከፍተኛ ደረጃ አገርንና ሕዝብን ከጥፋት እንደታደገው ሁሉ ይሄንን ድል ሲያመጣ እነዛን የተገነባባቸውን እሴቶች እና ሕዝባዊ ባህሪያቶች ተላብሶ ጠላትን ብቻ ለይቶ ህግን በማስከበር ውጤት አምጥቷል። ወደፊትም ይሄ ተጠናክሮ መቀጠል መቻል አለበት። በደማንኛውም አገራቸውን ወክለው የኢፌዴሪ መከላከያ ሰራዊት ለዓለም አቀፍ ግዳጅ ሲሰማሩ ከምንም በላይ የወከሉትን ህዝብና የአገራቸውን አደራ ተጠብቀው የአገራቸው አምባሳደር ሆነው የበለጠ ጠንካራ ውጤቶችን እያስመዘገቡ ነው ያለው። ይሄ ተጠናክሮ መቀጠል መቻል አለበት። ሁለተኛ ውስጣዊ አንድነቱ የተጠበቀ የዚች ለዓላይት ሀገር ደህንነት የሚጠብቅ ለዚች ሀገር ደህንነትና ለሰላም ድልን የሚያመጣ ተግባሮችን አግባው መፈጸምና እነዚህን ሲፈጸም ደግሞ ውስጣዊ አንድነቱ የተጠበቀ የሰራዊቱ ሞራላይና ስነ ልቦናዊ ዝግጅነቱን ጠብቆ ተልእኮቹን በድል መወጣት እንዳለበት መልእክቴን ማስተላለፍ ወዳለሁ። Okay.